ይህ የአዲስ 1879 የታሪክ ማስታወሻ ነው። ቀዳማዊ ኃይለ ሥላሴ ጠላቶቻቸውን የሚጠሏቸውን በዘዴ በማራቅ በፍቅር አቅርቦ በማንበርከክ ይታወቃሉ። ገና አልጋውራሽ ሆነው ሲመጡ በሚጠሏቸው ሰዎች የማስገደልና ከስልጣናቸው የመክታት ሴራ የተደረገባቸው ቀዳማዊ ኃይለ ሥላሴ ሁሉንም ለማክሸፍ ችለዋል። በአድማ ተጠረጠረው ወይም እጅ ከፍንጅ የተያዙትንም በአብዛኛው በግዞት በእስር እንጂ በሞት አለመቅጣታቸውን ሰነዶች ያመለክታሉ። ባልጋውራሽነታቸው ዘመን የልጅ ኢያሱ ደጋፊዎች የሆኑት እነ ወይዘሮ ፀሐይ ወርቅ ዳርጌ አነጣጥሮ በሚተኩስ ቅጥረኛ ለማስገደል ያደረጉት ሙከራ ሳይሳካ ቀርቶ ወዲያውም ተደርሶባቸው እጃቸው ተያዘ። ወንበሮችና ተቺዎች የሞት ፍርድ ሲፈርዱባቸው አንደኛው ተቺ የሞት ፍርዱን ከፈረደ በኋላ ወደ አልጋውራሽ ተፈሪ እያመለከተ እኛን እንድንፈርድ ያደርጉናል እንጂ አይገሏቸውም፣ የማሯቸው እንደው ነፍስ ሆና የማረው እስከ ማለት ቢደርሱም እንደተባለው የሞት ቅጣቱ ቀርቶ ገንዘባቸው ተወርሶ እንዲታሰሩ ወሰኑ። ደጃዝማች አባውቃው ንግሥት ዘውዲቱን ያለ ፈቃዳቸው ሥልጣናቸውን እየነጠቋቸው ነው፣ እንዲያውም ሊገለብጧቸው ነው ብለው በቤተ መንግሥቱ ውስጥ አምፀው ነበር። ከቶውንም አልጋውራሹ ወደ ታችኛው ቤተ መንግሥት ከመጡ ለመግደል ቆርጠው ማስጠንቀቂያ ሰጥተዋል። ሁኔታው በርዶ እጃቸው ከተያዘ በኋላ በግዞት ቆይተው ከኢጣሊያ ወረራ በኋላ በግዞታቸው እንዲቀጥሉ አድርገዋል። እነ ቢትወደድ ነጋሽ በዛብህም እርሳቸውን ገድለው ሥልጣን ለመያዝ ሲያሴሩ ተገኝተው በግዞት እንዲቆዩ ተደርገዋል። ራስ ኃይሉ ተክለ ሃይማኖት ልጅ ኢያሱን ለማስመለጥ ሙከራ በማድረጋቸው ሞት ተፈርዶባቸው ግን በእስር ለውጠውላቸዋል። ጣሊያን ድል ካደረገ በኋላም ድሬድዋ ድረስ አስረው ከወሰዷቸው በኋላ በሉ የቀነጠሱትን በርበሬ ይውቀጡ ብለው እንደለቀቋቸው ይነገራል። በኢጣሊያ ወረራ ጊዜ የከዷቸው አማቻቸውን ደጃች ኃይለ ሥላሴ ጉግሳን በአስነዋሪ ቃላት በጋዜጣ የዘልፏቸው የነበሩትን ባንዳውን አፈወርቅ ገብረ ኢየሱስን የተፈረደባቸውን የሞት ቅጣት ወደ እስር በመለወጥ አሳልፈዋቸዋል። ብላታ ኃይለ ማርያም ረዳን ሳይቀር በግዞት ነበር ያስቀምጧቸው። የሰው ሕይወት አጥፍተዋል ከተባሉት ጀነራል መንግሥቱ ንዋይና ከደጃች በላይ ዘለቀ በስተቀር አደገኛ ተቋሚዎቻቸውን ሳይቀር ከኃላፊነት በመሻር በማሰርና በማጋዝ ብቻ ያልፉ እንደነበር ይነገራል። የሁል ጊዜ ተቋሚያቸው የሆኑትን እንደ ደጃዝማች ታከለ ወልደ ሐዋርያት አይነቶቹን እንደገና ወደ ሥልጣን በመመለስ በትግራይ አመፅ ቀስቅሰው የነበሩትን ራስ መንገሻን ደግሞ በጋብቻ በማስተሳሰር ውጥረቶችን ለማብረድ ሞክረዋል። በእርግጥ የነ ጥላሁን ግዛው ግድያ መንግሥታቸውን የሚመለከት እንደመሆኑ በኃላፊነት ሊያስጠይቃቸው እንደሚችል ማስታወስ ይገባል። የታሪክ ምሁራን አጼ ኃይለ ሥላሴ ተቃውሞን የሚያስተናግዱበት ስልትን እንዲህ ሲሉ ይገልጻሉ። የእሳቸው ፖሊሲ ካልጋ ወራሽነታቸው ጀምሮ ተቃውሞዎችን አለሳልሶ ወደ ውስጥ ማስገባት ነው። ቢቻል ተቃዋሚዎችን ሙሉ በሙሉ አለዚያ ከተቃዋሚዎች ከፊሉን ይይዛሉ። መግደል እንኳ ቢገባቸው የሟቾቹን ልጆቻቸውን፣ ዘመዶቻቸውን ያሳድጋሉ፣ ያስተምራሉ። በአጼ ኃይለ ሥላሴ ፖሊሲ ተቃዋሚን መግደል የመጨረሻ ምርጫ የጠፋለት ሲሆን ብቻ ነው። በ57 ዓመት የግዛት ዘመናቸው ያስገደሏቸውም ጥቂት ናቸው ሲሉ የታሪክ ምሁራን ይገልጻሉ። አጼ ኃይለ ሥላሴ ግርማዊነታቸው ከሁሉ ነገር የማይወዱት የሥልጣን ጥያቄ የሚያነሱባቸውን ነው። በተለይ ደግሞ ግርማዊነቱ እንደው ረጅም ጊዜ ሥልጣን ላይ ቆይተዋልና ብለው የሚጀምሩትን አያስጨርሷቸውም። በቀጣይ ካሉበት አካባቢ አርቀው ይሾሟቸዋል። ለምን ከተባለ ፍላጎት አላቸው ብለው ስለሚጠረጥሩም። በተለይ ደግሞ የሥልጣን ጥያቄ አለ የተባለን
ሊያናግሩት አይፈልጉም። ሁሌም እንዲህ ያደርጋሉ ይባላል። አዲስ 1879ም ታሪኩን እንዲያቀርበው ሺህ ዓመት ለማይኖርበት ዓለም ተግባብቶ ተስማምቶ መኖር ይቀላል። ሁሉም ነገር ዛሬ የኛ መስሎ ቢሰማን ነገ ምን እንደሚፈጠር አናቀው። ዛሬ ነች የኛ ቀን። ዛሬ በሆነችው በእኛ ቀን የሚገባንን ነገር እናደርግ፣ የተሰጠንን ነገር እንስራ። እናደርገዋለን እንዳላችሁ ገምተን ደስ ብሎናል። ይኸው ለምስጋናችን ባርኔጣችን አወልቀናል። እናመሰግናለን ብለናል። እናመሰግናለን። አዲስ 1879